ሶዳሬት ተስኖቲን ማነኝ እዚህ ስቱዲዮ ደግሞ ኤፍሬም በቀለና ትግስት ወልተንጉስ ይገኛሉ። ከብዙ መጥፋት በኋላ ከብዙ ተፈብኝ እንዳል ሬዲዮ ድምጽ አልጠፋብኝ ወይ ይባላል። አይ አልጠፋችሁም። ብዙ በቅርበት ሰፊ ስራዎች እየተሰሩ ስለሆነ ጠፍታችኋል ማለት አይቻልም። ቢሮ ግራጁዌሽን ነበረ ትግስትና ኤፍሬም የተገኛችሁበት ስለሱ እንድናወራ ፈልጋለሁ ትንሽ። ባለፈው ሳምንት ካስመረቅናቸው ሰዎች መካከል ሐሙስም ጋብዘን ነበረ ሁለት አንድ ጥንዶችን ባልና ሚስት አምስት ወር ሙሉ ከበሱስ ውስጥ የነበሩ 16 አመት በሱስ ውስጥ የነበረ ባል በዛ ምክንያት ቤታቸው ሊፈርስ ፍቺ ፈልጎ ቢሮ ነበር የመጡት። እንዳጋጣሚ አምስት ወር የቆየ ህክምና ተሰጥቷቸው ከሱስ አገግመው መጨረሻ ላይ አጋቡን ብለው ነው እንግዲህ በዚህ ሬዲዮ ፕሮግራም የቀጥታ ስርጭታችን ላይ አስተላልፈን የነበረውና ግራጁዌሽን ነበረ። ኢኮፕ ላይ በጣም ትልልቅ ስራዎች እየተሰሩ እንደሆነ አውቃለሁ። እርቅማድ ከዚህ ከሬዲዮ ፕሮግራም ውጪ እየሰፋ ነው። ይበልጥ ተደራሽ ለመሆን እየሰራ ባለው ስራ ውስጥ በግንባር ቀደምትነት አንቺና ኤፍሬም ናችሁ ይህንን ነገር እያካሄዳችሁ ያላችሁትና እሱም ይመስለኛል ያጠፋችሁ። እሱን ትንሽ ብናወራው ደስ ይለኛል። ኤፍሬም ተስማማለህ ወይ? ሰዓት ተስማማ? ሰላምታም የለም። እሺ መስራይለውም ወደ ዋናው ሀሳብ ነው። አዎ እስማማለሁ። ዛሬ ከምናወራውም ነገር አንዱ ይሄ ነው ይመስለኛል። እንዴ ታደርጋለህ ወይስ አታደርግም? ይሄ ምሉ ባለ ትዳሮች አሉ ስለነሱም ስለምናወራ ጭምር ነው። ደህና ናችሁ? ደህና ነን። እንዴት ነህ? ሰላም ናችሁ? ሰላም ነው። ኢኮፕ እንዴት ነው? እስኪ ስለሱ እናውራ። ምን አዲስ ነገር አለ? አዎ ብዙ አዲስ ነገር አለ። ያው ሰው ሲጠፋ እንግዲህ ባዶጅ ነው የመጣው። አዲስ ነገር ይዞ ነው የመጣውና ባለፈው ዌብሳይት ነበር ይዘ የመጣው አንተ ተስተውቆ እንጂ እኛ ይዘን እንመጣለን። አዲስ ነገሮች አሉ። አዎ በተለይ ደግሞ በተለይ መስራው ሬዲዮ ሾው ታቀዋለ። ብዙ ሰዎች እንደውም በግል ይጠይቁናል የእውነት እነዚህ ሰዎች ታሪካቸው የእውነተኛ ነው ወይስ እናንተ ሰዎች እየፈጠሩ ነው ድራማ ነው የሚል በጣም ብዙ ሰው አለ። በጣም ሲተም መንገድ ላይ ብዙ ፌስቡክ ላይ በጣም የሚጠይቁ ሰዎች አሉ። ምክንያቱም እነዚህ ስቶሪዎች አሉ፣ እነዚህ ታሪኮች ማህበረሰባችን ውስጥ አሉ። ግን ደግሞ አውጥቶ ማውራቱ በጣም ያስፈራል። ወይም አውጥቶ ማውራቱ ብቻ ሳይሆን አውጥቶ እርዳታ መፈለጉ ወይም ደግሞ ሰፖርት ምን ነው ባለሙያ መፈለጉ በጣም ያስፈራል። ምክንያቱም በዚህ ጊዜ ማንን ታምናለህ ነው የሚባለው። ራሱ ባለሙያው ሌላ ችግር ቢፈጥርብኝስ ብሎ እናስባለን። በጣም ማመን ይከብዳል ለማታውቀው ሰው መንገር። ብዙ ሰዎች ለሚያውቋቸውም ሰዎች ለሚያምናቸውም ሰዎች እየነገሩ መፍትሄ የማያገኙበት ጊዜ ነው። ብዙ እንደምታየው ህይወታችን በጣም ቢዚ ነው። ስለዚህ ብዙ ሰው ማያዳምጥህም፣ ቢያዳምጥህም ደግሞ ስራዬ ብሎ መፍትሄ ላያገኝል ይችላል። ና ትልቁ እንግዲህ እኛ ጋር ትልቅ ሰክሰስ የምንለው እዚህ ሬዲዮ ላይ ሰዎች መምጣታቸው ሳይሆን ለእኛ መምጣታቸው በራሱ ለአንተ ጥሩ ነው እና ለአድማጮቻችን። ምክንያቱም ሰዎች አንደኛው ችግሩን የሚፈቱበት መንገድ በመናገር ነው እና ደግሞ አይደንቲቲያቸው አይነገር፣ ማንነታቸው አይጠቀስም፣ ስማቸው እየተቀየረ እንደዚህ እያደረክ ነው የምታቀርበው እና ከሱ እሱ የሚያስተምረው ነገር አለ ማህበረሰቡ። ከዛ በኋላ ግን ቻው አንላቸውም፣ ደህና ደሩ ብለን አናሰናብታቸውም። በተለይ በእኛ አቅም የሚፈታ ከሆነ በእኛ አቅም ምል እንግዲህ እንደዚህ በካሽ ገንዘብ አንሰጥም፣ ቤት አንሰጥም፣ እንደዚህ ነገሮች ውጭ የሆኑ ግን በሙያችን በተለይ በስነ ልቦና ማማከር በስልጠና እንደዚህ በግሩፕ ቴራፒ የምንለው አለ። በሱ ደግሞ ሰዎችን እናግዛለን። እና እዚህ ላይ ብዙ ሰዎች እንግዲህ ስለኛ አንዳንዴ የተሳሳተ አመለካከት ይኖራቸዋል። በተለይ ስለምንሰጠው አገልግሎት ቢሮ አንዳንድ ሰዎች ይመጡና ሰኞ ሁልጊዜ ከሁለት ሰዓት እስከ ስድስት ሰዓት ተኩል ሰዎችን ያለቀጠሩ እንግዶችን እንቀበላለን። በዛን ቀን ይመጡና ይኸው ንግድ ፍቃድ አውጥቼ ነበር እንደው መንቀሳቀሻ ባካችሁ ብዙ ሰው ስትረዱ ስለማቅ ነው ይላሉ። እና ሰዎች ምን ምንድን ነው የምንሰጠው ሰርቪስ አገልግሎቱ ምንድን ነው? እርቅማድ ሬዲዮ ላይ ሲሰሙ ብዙ ሰዎች በእርግጥ በቀጥታም በተዘዋዋሪ የሚደገፉበት የሚረዱበት የሚታገዙበት መንገድ አለ። ግን የኛው ዋና አላማችን ሰዎችን በገንዘብ ወይንም በነገር መደገፍ ብቻ ሳይሆን በስነልቦናም የተሻሉ ሰዎች እንዲሆኑ አቅም እንዲኖራቸው ማድረግ ነው። የስነልቦና የምክክር አገልግሎቱ ዋናው አላማ እሱ መሰለኝ። አዎ ምክንያቱም ቢዝነስን ካየው አሁን ሰዎች መነገር የፈለጉ ሰዎች ወይም ስራ መስራት የፈለጉ ሰዎች ቤታቸው ሰላም ከሌለ ስራው ላይ ታየዋለህ ውጤቱን። ቤታቸውን ተውና በግል ሰላም ከሌላቸው በተለይ ብዙ ጊዜ የምናወራው ቲጂምቲ ከባለፈው ህይወት ጋር ሰላም መፍጠር ካልቻልክ ወይም ካልታረክ ካለፈው ህይወት ጋር የሆነ ሳለ የሆነ ቦታ ይታያል። ጥሩ ሰርቶ አንድ ሰው ትልቅ ኮንትራክት አግኝቶ ቢዝነስ ላይ ጫፍ ደርሶ ይመለሳል። ምክንያቱም በቃ ይሄን ሰውዬ ሳይዋል አደረኩትም ብሎ ይመለሳል። እንግዲህ ያኛው ሰውዬ ምን እንደሆነ ገና አልታወቀም፣ ገና ሳያውቀው ማለት ነውና
ካለፈው ህይወት ጋር ካለፈው ህመም ጋር በተለይ ህመሞች አሉ በፊት የነበሩብንና እኛ አሁን አዋቂ ስንሆን ትልቅ ስንሆን ምን ክዳቸዋሉ አይ አሁን ትልቅ ሰው ነኝ ብለ ምን ተዋቸዋሉና እነዚህን ጋር ሰዎች ከነዚህ ጋር ስራ እንዲሰሩ ነው አቅም ፈጥርላቸው እና አቅም ካገኘ በኋላ አንድ ሰው ስራ መስራት አይከብደው ምክንያቱም ስራ ማለት እኮ የሆኑ ነገሮችን ማገናኘት ማለት ነው እና ገዛ መፍጠር ገዛውን ደግሞ አትይዞም ተቀበታለ ተመለሰ ማለት ነው እንጂ የሆነ የተለየ ነገር አይደለም ወይም በህይወት በጣም ትልቅ አብሮ የተወለ የሆነ ስኪል ከሌለ ማታገኘው ነገር አይደለም ማንም ሰው ስራ መስራት ይችላል ሰዎች ሙያ የሌለው ሰው እንኳን አንድ ስራ ፈጥሮ ይሰራ ታያል እንዴም በዚህ ጊዜ አሁን ሰዎች አንተርፕረነርሺፕ የሚባለውን ኮንሰፕት ካየው ስራ ፈጠራን ካየው በተማርከው ሙያ አይደለም ክፍተቶችን አይተ በዛ ላይ ጥሩ ፍጥነት ካለ ጥሩ ዝግጁ ቤት ሰላም ካለ ከራስ ጋር ሰላም ካለ መፍቴ ዘ ተበይራለ መፍቴው ደግሞ ስራ ሆነ ማለት ነውና ያን ነው በቀጥታ የሚሰራው በተለይ ኮፕ የምትለው ፕሮግራም ፕሮጀክት የሚሰራው ሰዎች በተለይ ቤታቸው ላይ ቤታቸው ሰላም እንዲመጣ ሰላም እንዲመጣ ማለት ግን ይሄ የተለመደው አይነት ማስተራክ ስራ ሳይሆን አሁን ካለፈ በተለይ ትሩዝ የሚባል ነገር አለ ስለ ይቅርታ ስናወራ በነበርንበት ጊዜዎችም የተለያዩ ስልጣናዎች የተለያየ ነገር ስንሰራ ነበርና ከእውነታው በኋላ ይቅርታው እንዲመጣ ምህረቱ ከእውነታው በኋላ እንዲመጣ ብዙ ጊዜ የተከወነ ምንቴት አስቀይመኛለ የሚፈልገው ሪሌሽንሺፓችን ግንኙነታችን እንዲስተካከል ነው እንጂ ምን አበላሽው ግንኙነታችን ምንድነው ያበላሽው እሱ ነው ከባዱ እንጂ ምንበላሽ ያረጋው ነገሮች ምን ናቸው ምንድናቸው አዎ ተመልሰው እንዳይደገሙ ማለት ነው አዎ ምን ያህልስ ተጎድታል ምክንያቱም ያንተ ጉዳት ነው ይነግራል የተለያየ ሊሆን ይችላል በጣም የተለያየ ነው ከሰውሰው ይለያያል ለምሳሌ ሁለት ሰዎችን እኩል አስቀይሚያቸው ሁለቱ እኩል ላይጎዱ ይችላሉ በጣም የተለያየ አንዱ በቃ አክሩፎ ሄዶ ቤቱ ለሰላስል ይችላል አንዱ ደግሞ ነገመቶ በቃ ይቅርታ አብላ ምናምን ብሎ ይቀጥል ይችላልና እነዚህ ላይ ነው መስራው የሰዎች ግንኙነት ላይ ከመስራት በፊት ሰዎች በግላቸው አጋጠማቸውን ህመም መፈታት አለበት እንዳገርም ስታስበው አሁን ስለ ሰላም በጣም ያዘምንበት ያለ በጣም እየሰራንበት ኢንቨስት ያረግን ነው ሰላም ላይ በቃ በፊት የሆነ ችግር ሲመጣ ነበር ሰላም ይባላል አሁን ግን በሚኒስትሪ ኦፊስ ተቋቁሞ ኮሚሽን እንደውም የርቅ ኮሚሽን ሊቋቋም እንደሆነ ሰምተናል ከስራ ሁለት አመት በፊት ቢሆንም አዎ ከስራ ሁለት አመት ትግል በኋላ ያው ስለ ሰላም እንደም በጣም ትልቅ ዜና ነው ስለታየው ከስራ ሁለት አመታችን ነው አዎ ስለ ሰላምና ስለ እርቅ ስንሰራ ማለት ነውና እንደውም ሳውዲ ላይ የደስታ ሚኒስቴር ተፈጠረ ክሬት ተደርጎ በጣም ገርሞን ነበር ማለት በጣም ይገርማል ብለ በአለም ሁሉ ተነጋግሮበት ነበር ስለ ደስታ አንድ መንግስት ስለ ደስታ ብቻ ተጨንቆ ስንል ነበርና አሁን ደግሞ ስለ ሰላም ብቻ በጣም ተጨንቆ መንግስት ስለ እርቅ ተጨንቆ የእርቅ ኮሚሽን የተቋቋመ ነው ለዚህ ከዚህ ሳምንት ጀምሮ እሱን ሰምተናልና እዚህ ላይ ብቻ አንድ እንደ መንግስት እንደ ህዝብ መወሰናችን ትልቅ ሰክሰስ ይመስለኛል ይሄ የኛም የነበረው ትግል ይመስለኛል ያው እርቅ እንዲያርጉ በተለይ እርቅ ምንለው ደግሞ ወደኛ ስትመጣ ደግሞ እርቁ የሚጀመረው ከራስ ታሪኮች ጋር ነው መጀመሪያ ከራስ ጋር ሳለፍካቸው ነገሮች ጋር የሚጀመረው ከእውነታዎቹ ጋር ማለት ነው እውነታዎቹን እንደዚህ ብዙ ጊዜ አሁን ሜቢ እንግዲህ ራስ እንዳርስ ምንቴ በጣም ገባኝ ሰዎች ለይቅርታ እንዘጋጃለን ይቅርታ ትልቁ የኛ ከባህላችን ውስጥ ካለን አሰይት ወይም ሀብት አንዱ ይቅር መባባላችን ይቅር ለመባባል ስርዓቶችን ላሉ ፍላጎቶች ሳይሆን ስርዓቶች ደንቦች አሉ ይቅር መተባባላችን ተጽፎ የተቀመጠዋል በባህል የሚታወቁ ማለት ነው ግን እውነታውን አንዳንድ ጊዜ ስናልፈው እናያለን እውነታው የተጎዳነው መጠንና ምን እንደሆነ ሳናየው ማለት ነውና ያን እውነታ ካልፈታው ለምሳሌ ይቅር ንባባል ባና ቢስት ሽማግሌ ይገባል ይቅር ባባላሉ እውነታው ሳይነሳ ከሁለት ሳምንት በኋላ እዛው ችግር ውስጥ ተመልሶ ታገኛቸዋል ምክንያቱም ኢንቨስትመንት የነበረው ይቅርታው ላይ ነው እውነታው ላይ አይደለም እውነታው ማውጣት ላይ አልነበረም ሚስት ምን ያህል ተጎድተሻል ባል ምን ያህል ተጎድተሃል ስሜቱ ምን ያህል ተጎድተዋል የሚል ምን አጣሃል ምን አጥተሻል በነበረው ፕሮሰስ በነበረው መበደል አይደለ መጨቆንም በለው መበደልም ቢሆን በለው ምን አጣሃለች ለምሳሌ 15 አመት ጋብቻ ውስጥ ቢሆን 15 አመት ምን አጥተሻል ደሞዙን አይሰጠኝም ነበር የቤት ወጪ አይሰጠኝም ነበር ከቤት ወጥቼ እንዳልሰራ ተደርጌያለሁ ልጆቼ ማግኘት ያለባቸውን ትምህርት እድል አላገኙም ይሄ የሷ ፔን ነው ህመም ነው ስለዚህ መወራት አለበት ክሬዲት መሰጠት አለበት ግን ኤፊ እንዳለው ለግንኙነቱ ነው በጣም ክሬዲቱ የሚሰጠው ቦታ የሚሰጠውና ብዙ ጊዜ ሽምግልናም ላይ የምንቀመጥ ሰዎች ያ ሪሌሽንሺፕ ያ ግንኙነት እንደገና ተጠግኖ ቤቱ ቆሞ ማየት ነው የምንፈልገው ስለዚህ እውነታው እዚህ በመሃል ላይ ተረሳ ማለት ነው ግን ሰዎች ስለ እውነታ ስለ ተበደሉት በደል ሲወራ በተለይ ተበደለው ሰው ምን ማሰብ ይጀምራል ክሬዲት ተሰጥቶኛል ማለት ነው ለካ የኔ ፔን የኔ ህመም ገብቷቸዋል ማለት ነው እኔ ያሳለፍኩትን ነገር ሰዎችም ተረድተውኛል ማለት ነው ምክንያቱም ብዙ ጊዜ ሰው ሲበደል ፈጣሪው የረሳው ይመስለዋል
ጎረቤቱ የረሳው ነው የሚመስለው ቤተሰቦቻችን ኢቭን የረሱን ነው የሚመስለን እና በጣም የሆነ ጭር ያለ በጣም ምንም የሌለበት በረሃ ላይ ተጣልከ አይነት ስሜት ነው የሚሰማ። ስለዚህ ግን በዛ ወቅት ላይ ግን በእርቁም ፍርሃት በለው ኡነታው ወጥቶ ሲወራ አሃ ለካ ሰዎች እኔ ህመም ገብቷቸዋል ማለት ነው። እኔ ለካ 15 አመት ብቻዬን ሳለቅስ የነበረው ለካ አሁን ገብቷቸዋል ማለት ነው። ሰዎች አሉ ብቻዬን አይደለሁም የሚለው ስሜት ይፈጥራል ማለት ነው። ስለዚህ አሁን እኛ ቢሮ በእንግሊዘኛው ቃል ብዙ ጊዜ እኛ የኔም ስለምወደው ነው ብሬኪንግ ፍሪ የምንለው ፕሮግራም አለን። ምንድነው ብሬክ ፍሪ ሲባል ነጻ መውጣት ከሃይማኖት ጋር አይደለም፣ ሃይማኖታዊ ቃል አይደለም፣ በነገራችን ላይ አይደለም። ግን ምንድነው ነጻ የምንወጣው ከምንድን? ሰው ከብዙ ነገር ነጻ መውጣት ይችላል በነገራችን ላይ ከሱስም ከምንም መውጣት። የኛ ቤት ግን አሁን እኛ የምንሰራው የዚህ የግሩፕ ቴራፒ ነጻ የሚወጣው ከማን ነው? ካለፈው ታሪክ ነው ነጻ የምትወጣው። ሰው በጣም ምቀኛው ጎረቤቱ ነው የሚመስለው። እውነቴን ነው። አሁን ብዙ ጊዜ እንላለን እኔ እኮ እቺ ጎረቤቴ ባትኖር የት በደረስኩኝ፣ እኔ እኮ አባቴ ጥሩት ፕሬስ ቢያስተምረኝ ኖሮ ትልቅ ደረጃ በደረስኩኝ፣ እናቴ እንዲህ ብታረገኝ ኖሮ የምንላቸው ነገሮች አሉ አይደለ? እና ብዙ ጊዜ እኛ ሰዎች የምናስበው ሌሎች ሰዎች ወደኋላ ያስቀሩን ነው የሚመስለን። እሱ ብቻ አይደለም፣ ኦፍ ኮርስ ሰዎች ወደኋላም ሊያስቀሩን ይችላሉ። ግን የኛ ፓስት ያለፈው ታሪካችን ራሱ ከጎረቤት የበለጠ ምቀኛ ነው። በነገራችን ላይ አታውቀውም፣ ጎረቤትስ ሲሳደብ ትሰማዋለህ፣ ሲናገር ታየዋለህ፣ ፊቱ ሲጠቁር ጥሩ ነገር ይዘህ አዲስ መኪና አዲስ ቤት ስትገዛ ምናምን ሲናደር ታየዋለህ። እንደው አትሊስት እንትን አለ አይደለ? ክሉ አለ። ይሄኛው ግን አታውቀውም። ድንገት መጥቶ ነው ስሜትህን የሚያበላሸው። ድንገት መጥቶ ያሳምመሃል። ድንገት መጥቶ ቀን በጣም በጣም በዲፕሬሽን በድብርት በድባቴ እንድትለው ያደርግሃል። ስለዚህ ይሄ ምንድነው ያለፈው ታሪክ ነው። ስለዚህ እኛ ምንድነው እርቁም የሆነው ባንተና ባለፈ ታሪክ ነው የሚሆነው። እዚህ ጋር አባትን እናትን ጎረቤትን አምጥተን አይደለም። መጀመሪያ ግን ያለፈው ታሪክ የሚያመህ ህይወት ምንድነው ተብሎ የስድስት ሳምንት ፕሮግራም ነው። በጣም በተመሳሳይ ሁኔታ ላይ ያሉ ሰዎች በተለያዩ ምክንያቶች አሁን ምናልባት ከግሩፕ ውስጥ ብትገባ ገንዘብ የተካደ አለ፣ አቢዩዝ የተደረገ ሰው አለ፣ ሴክሹዋሊም በለው በፊዚካልም አካላዊም ወሲባዊም ጥቃት የደረሰበት አይደለም፣ ገንዘብ የተካደ አለ፣ ከሱስ ጋር የተገናኘም አለ፣ እርስ በርስ አለመግባባት የተፈጠረበት አለ። ቤተሰቡን በጣም አይደለም በልጅነት በነበረ አለመስማማት በተለይ ደግሞ ውሳኔዎችን እስከ መቀየር በህይወታቸው እኛ ጋር መጥተው የሚሰሩ የነበሩ ሰዎች በቤተሰብ በፊት በነበረ አሁን ባለ አይደለም፣ አሁን ነጻ ወጥተሃል፣ በአካል ከቤት ወጥተሃል፣ ግን በፊት በነበረ ግንኙነት ከአባት ከእናት ጋር ከወንድም ጋር ውሳኔዎቻቸው እስከ መበላሸት ማለት ነው፣ የማይፈልጉት ውሳኔ እስከ መወሰን ድረስ ማለት ነው። እንደዚህ አይነት ኬዝ የነበራቸው ሰዎች ነበሩ። በግሩፕ ቴራፒ የሚሰጣቸው ማለት ነው። የግሩፕ ህክምና የሚሰጣቸው እዛ ስብስብ ውስጥ እነዚህ አይነት ሰዎች አሉ። አሁን ሰዎች ምናልባት በፌስቡክም በዩቲዩብም ፕሮግራሙ እየደረሳቸው ስለሆነ ምንድን ነው ይሄ የምንሰጣቸው በተለይ ካውንስሊንግ ላይ በግሩፕ ቴራፒውን እና ሌሎችን ከቢሮ ወጥተን የምንሰራቸውን ስራዎች ለብዙ ሰዎች ግልጽ አይደለም። አሁን በትምህርት ቤቶችም ላይ ለመስራት እቅድ እንደተያዘ አውቃለሁ። እርቅ ማደና እነዚህ ነገሮች ጠቅላላ አድርገን ያው መረጃ እንድንሰጥ ነው። ያው የትምህርት ቤቱ ራሱን የቻለ ሌላ ፕሮግራም ነው፣ ግን ይሄኛውን መጀመሪያው ጨርሰን ወደ ትምህርት ቤቱ ለኤፊድ ልሰጠዋለሁ። ይሄኛው ግሩፕ አሁን ይሄ ግሩፕ ምንድነው ይሄ በጋራ በቡድን የምትሰራው እንዳልኩ ፕሮሰስ ማለት የሚደረግ ፕሮሰስ አለ፣ የምታደርገው ሂደት አለ። ፕሮሰሱ ምንድነው እንዳልኩ በአካል አብሮ ከጎን ከሚኖር ሰው ጋር ሳይሆን ካለፈው ታሪክ ጋር ነው። ለምሳሌ ያክል እኔ በአንድ ወቅት አንድ ሰው ያለኝ ነገር ልንገር። እኛ አባታችን ስናድግ እሱ ያለው ነገር ብቻ እንዲደረግለት የሚፈልግ ነው። በጣም ሁሉ ነገር የምናደርገው እሱን ለማስደሰት ነው። ካደግን በኋላ ማለት ነው የሆነ ስራ ጀመርኩኝ አለኝ። የሆነ ስራ ጀምሬ አባቴ መጣና አየና በጣም ጥሩ ገንዘብ ማገኝበት ስራ ነው፣ በጣም ጎበዝ፣ አየ እኔ እንዳልኩ አደረግ፣ አሁን ሰክሰስፉል ሆንክ አንተ፣ አሁን ውጤታማ ሆንክ አለኝ። በጣም አሁን አድጌ ያለው መወሰን ይችላል። በጣም ተናድጄ እሱን ለማናደድ ብዬ እሱን ስራ ትቼ ሌላ የማይረባ ስራ ውስጥ ወይም ጥሩ ገቢ ማላገኝበት ስራ ውስጥ ገባውኝ። ይህንን ያደረግኩት አባቴን ለማናደድ ነው፣ አባቴን ለመበቀል ነው አለው። እሺ፣ እዚህ ጋር ምናልባት አባት ሊኖሩ ይችላሉ፣ ግን ከአባት ጀርባ ባለፉት በልጅነት ጊዜያቶች የደረሱ ነገሮች አሉ። ምናልባት አባት ከሚናገሯቸው ንግግሮች ወይም ቃላቶች ተነስቶ ይሄ ልጅ ላይ ጫና አድሮበታል፣ ይሄ ልጅ ላይ የተፈጠረበት የስሜት መታወክ አለ። ስለዚህ ምንድን ነው
እሱ በቃ ፉክክሩ አባት ጋ ነው። አባት አንድ ቀን ይሞታሉ ወይንም አባት ላይኖር ይችላሉ። ራስን ችሎ መውጣት መኖርም የሚባል ነገር ይመጣል ማለት ነው። ከዛ በኋላ ግን ይሄ ስሜት አንዳንድ ሰዎች ጋራ አብሮ ይቀጥላል ማለት ነው። ስለዚህ እርቁ የሚሆነው ምንድን ነው? ከሰዎች ጋር ሳይሆን እነዛ ሰዎች ከፈጠሩብን የሚያመው ህመም ጋር ነው የሚሆነው ሰላሙ ማለት ነው። እና በጣም ብዙ አመት ሰርተነዋል፣ ግን አሁን በደንብ ሪስትራክቸር አድርገ ነው። ቢሮ ውስጥ የሚሰጥ ፕሮግራም ነው። ሰዎች በጣም እየተጠቀሙ ነው። ፓይለትድ አድርገነዋል፣ አይተነዋል። ውጤቱን በጣም ሜዥር አድርገነዋል። በጣም አስደሳች ነው። በተመሳሳይ ሁኔታዎች ሌላውን አዲስ የምንጀምረው አለን፣ ፕሮግራም አለን። እሱ ደግሞ ትንሽ ለየት የሚያደርገው ሜን ክለብ ወይንም የወንዶች ላይ ነው ብቻ ነው ትኩረት የሚያደርገው። እንደምታውቀው እኛ ቢሮ ውስጥ የሚመጡ ሰዎች በጣም ብዙ ጊዜ ጥቃት የሚያደርሱ ሰዎች ናቸው። ያው ብዙ ጊዜ ሴቶች ስለሚመጡ ቤቶች አይሰጠኝም፣ ይመታኛል፣ ጠጥቶ ይገባ፣ እንዲህ አይነት ነገሮች አሉ። ስለዚህ አሁን እነዚህን ሰዎች ለብቻቸው እሺ፣ ይማታል ሚስቱን፣ እሺ፣ ቤቶች አይሰጥም፣ እሺ፣ ልጆቹን ማስተዳደር አልቻለም። ምክንያቶች አሉት። እኛ ህጉ የራሱን ነገር ሊያደርግ ይችላል፣ እኛ ግን እንደ ስነ ልቦና ባለሙያ ከጀርባ መነሻው አለ ብለን እናምናለን። ስለዚህ እነዚህ ሰዎች ለብቻቸው የወንድ ባለሙያ ነው የሚመደብላቸው ተመድቦ፣ ይሄ ስሜት ከየት መጣ? ይህን ስሜትስ ፕሮሰስ ማድረግ እንችላለን ወይ? እዚህ ስሜት ውስጥ መስራት እንችላለን ወይ? ምክንያቱም እናምናለን ፍቺ በጣም እንትን አይደለም፣ የመጨረሻ አማራጭ ውሳኔም አይደለም። በተለይ ከዚህ ከቀለብ ጋር ተያይዞ ቀለብ አይቆርጥልኝም፣ አይረዳኝም፣ ለልጆቹ ልጆቹን ማበላ ዋጣው፣ ማስተምረ ዋጣው የሚሉ ሴቶች በተደጋጋሚ ቢሮ ይመጣሉና አንዳንድ ጊዜ በጣም ጥጌዶ የምንሰማቸው ነገሮች አሉ። ለልጆቹ ቀለብ ላለመስጠት የሚሰራውን ስራ እስከመተው ድረስ፣ ስራ እስከመልቀቅ ድረስ የሚደርሱ ሰዎች እንዳሉ መተው ባለ ጉዳዮቻችን ይነግሩናልና ይህንን ጉዳይ ስንሰማ ለሚሰማው ሰው እንዴት ሰው ለገዛ ልጁ ቀለብ ቁረጥ ብሎ እንዴት ፍርድ ቤት እስኪያዘው ድረስ ይጠብቃል? ህሊና የለውም ወይ የሚሉ ሰዎች፣ አንተ እሱን ትላለህ እንዴ? እኛ እኮ የሚያጋጥሙን አንተም ታውቀዋለህ፣ ተመሳሳይ ሁኔታ አጋጥሟቸዋል ብዬ አስባለሁ። ኤፊም ጭምር እንዴ፣ ቤት ውስጥ እኮ ዳቦ መግዛት አልችልም፣ ወተት መግዛት አልችልም ብሎ እኮ በጣም መቶ ሜትር ሳይራመድ እኮ የሆኑ የሰፈር ህጻናቶችን አይቶ ሚሪንዳ፣ ኮካ፣ ስፕራይት ምናምን እንደዚህ ወይንም የለስላሳ መጠጦችን እኮ ገዝቶ እኮ የሚሰጥ እኮ አባት እኮ አለ። እኛ ጋር እኮ በጣም እንደዚህ አይነት ነገሮች አሉ። ወይም ደግሞ ለሰፈር ልጅ ኑ ኬክ ልጋብዛችሁ ምናምን ብሎ የሆነ ካፌ ውስጥ ገብቶ እኮ ጣፋጭ ምግብ የሚጋብዝ እኮ ሰዎች እኮ አሉ። ቤት ውስጥ አንድ ዳቦና አንድ ወተት እንኳን መግዛት አቅቷቸው ማለት ነው። እና አንዳንዴ የሰውዬ ሰው ነው ወይ ሁሉ ብለህ ታስባለህ። እንደነዚህ ሰዎች ለውጪ አልጋ ለቤት ቀጋ እንደሚባሉ ማለት ነው። አሁን እንደዚህ ጊዜ ሽማግሌ ማስገባት በጣም ከባድ ነው። ግን ምንድነው አሁን እነዚህን ሰዎች በጣም በተጫናቸው ቁጥር፣ በተጨቃጨቅናቸው ቁጥር፣ አውሬነታቸውን በነገርናቸው ቁጥር በጣም እየራቁን ነው የሚመጡት። እስቲ እንሰባሰብና እናውራ። ምንድን ነው እኔ ለዳቦ ከኪሴ ውስጥ አውጥቼ ልጄን ማብላት ያልቻልኩት? ምንድን ነው የሚይዘኝ የሚጎትተኝ? ስሜቱን የሚጎትትበት ነገር አለ። እርግጠኛ ነን ምክንያቶች አሉ። ምክንያቶችንም ስንሰራ እኛ አግኝተን እናውቃለን፣ በርካታ ምክንያቶች። እስቲ እናውራ ማለት ኢትስ ኦኬ። እኛ ጋር ምንም አይነት ሀሳቦች በጣም ወደ ታች አይደረጉ፣ ሚኒማይዝ አይደረጉ። ግን እስቲ እናውራ። እኔ አሁን ለልጄ ማብላት አልቻልኩኝም እያለኝ እያበላው አይደለም። ከትዳር አጋሬ ጋር መካፈል ያለብኝ ነገር እየተካፈልኩኝ አይደለም። ቤቴን በአግባቡ እየመራው አይደለም። ጥሩ እሺ፣ እዚህ ጋር ደርሰናል፣ መቀየር አንችልም። ግን እስቲ እንሰብሰብና አንድ ላይ እናውራ። ምንድን ነው ችግሩ? ምንድን ነው መነሻው? ምክንያቱም ይሄ ነገር አያዋጣም። ይሄ ነገር ከቀጠለ ወደ ህግ ጋር እንሄዳለን። ህግ ቦታ ስትሄድ ጊዜ ይወስድብሃል። በጣም የምታጠፈው ነገር አለ፣ መንከራተቱ አለ። ስታጽፍ ምን ስትል ስትካሰስ በራሱ በጣም ኔጌቲቭ ኢነርጂ ነው ያለው። እዛ ከመድረሳችን በፊት እስቲ እናውራው እና መፍትሄው እንፈልግለት የሚለውን ነገር ነው። እና ወንዶች ለየት የሚያደርገን የወንድ ባለሙያ ተመድቦላቸው ህክምናውን የሚያገኙ ሴት ምክንያቱም የሚገርም ደግሞ በጣም የሚገርም አሁን ምን ትጠብቃለህ? አሁን እንደዚያ ግሩፕ ተሰባስቦ በተለይ ስለ ትዳር ስናወራ ከወንዶች ጋር የምንጠብቀው ችግሩ የመጣው ከትዳሩ በኋላ ወይም ትዳሩ ሰሞን አካባቢ ወይም ከሷ ግንኙነት ከተጀመረ ጀምሮ ብለን ነው። ወንዶችም የሚሉት እኮ እሷ ናት እንዲህ እንደሆነ ያደረገች፣ ቤተሰቦቿ፣ አባቷ፣ እህቶቿ ቤት እየመጡ እንደዚህ በጣም ግን በጣም ወደ ታች ስገባ በጣም ስታወራችሁ ስድስት ሳምንት ስትገናኝ አብራችሁ ስትሰራ እሱ አይደለም ወደ ድሮ የምትመለሰው። ወደ ድሮ ተመልሰ እንዴት አይነት አስተዳደግ እንደነበረው እንግዲህ መውቀሳችን አይደለም፣ ቤተሰብን፣ አስተዳደጋችን፣ ትምህርት ቤቱን፣ ማህበረሰብ መውቀሳችን ሳይሆን ማንም ሰው በጥሩ ሁኔታ ቢያድግ የተለያየ ችግር ያጋጥመዋል። የተለያየ የሚማረው ነገር አለ። ጥሩ ትምህርት ቤት ተምሮ ጥሩ አስተማሪ፣ ጥሩ ወላጅ ኖሮ ጥሩ መንገድ፣ ጥሩ መኪና ቤት አድርሶት
ግን ችግር የሚፈታበት መንገድ በተለያየ መንገድ ነው የሚማረው ያ ልጅ ማለት ነው። ያ ሁላችንም ኢንዲቪጁዋል ኤክስፒሪየንስ አለን። የግል ህይወታችን በጣም የተለያየ ነው። ለአንድ ነገር ጋር سنገናኝ ምናየው ማለት ነው ያ ያሁኑ ማንነት በጣም ሼፕ ያደርጋል፣ በጣም ይቀርጻዋል። ስለዚህ ብዙዎቹ ጋር سنሰራ የመጀመሪያ ሰርፌስ እንለዋለን። ከላይ የሚታየው ምንድነው? ከላይ የምታየው እንግዲህ ዛፍ ምናምን አትክልት ምናምን ነው የምታየው። ስሮቹ አይታዩ ምን አይሰር እንደሆነ። ስለዚህ ወደ ስሩ ስገባ ግን ችግሩ ያለው ካገባ በኋላ ሷን ከተዋወቀት በኋላ አይደለም፣ ከራሱ ጋር ነው። ከራሱ ህይወት ጋር የሆነ ጊዜ የሆነ ያጋጠመው ነገር አለ። እሱ ደግሞ በራሱ ችግር አይደለም፣ እሱ የሚፈታ ነገር ነው። ግን መቼ የምትፈታው? መተ ፍቃደኛ ስትሆን ሆነስት በቃ በጣም ወደ ኋላ ተመልሼ መስራት ፈልጋለሁ እዚህ ነገር ላይ አሁን እንደዚህ የተፈጠረብኝ በሷ ሳይሆን ወይም በሱ ሳይሆን ከኋላ ባለው ነገር ነው ብለን ሰዎች ሲመስራት ሲጀምሩ በቃ ይገርማል። እና መጨረሻ ላይ ይቅርታ ይባባሉ። ይቅርታ የሚባባሉት ግን ሁለቱም ሳላጠፉ ነው። ሁለቱም አላጠፉ ማጥፋት ሳይሆን ከበኋላ ህይወታቸው ጋር ተሰራ ስራ አለ። እሱ ነው መስራው። እሱን ከሰራን በኋላ ሰዎች ቀደም እንዳልከው የቢዝነስ ላይሰንሱ ካለው በጣም በጣም ማመሰግነው ትግስት እና ይፊ እንኳን ጠፋችሁ የሚያስብል ነው ሰርታችሁ የመጣችሁት ስራ ደስ ብሎናል። እንግዲህ እንድም ትግስት ለድሉን ሰጠኝ አልጠቀምኩኝም እና ለአራብዬን ትንሽ ሲድዌልነስ የሚባል አለ። ሲድዌልነስ እሺ። እንግዲህ ስናወራ ስለ አሁን አንድ ሰው ካውንስሊንግ ቢሮ ካልከው፣ ርቅ ማድ ካልከው፣ ወይም እንደዚህ አማኑኤል ካልከው፣ ወይም የአእምሮ ህክምና ቦታ ካልከው የሚታየን ችግር ነው። ችግር ነው በቃ ማለት ይሄ አእምሮ ታውቋል። አእምሮ ባይታወቅም በባህሪ ያስቸግሯል። እሱም ባይሆን ወይ ሱሰኛ ሆኗል ልጁ ተብሎ የሚታሰበው። ግን እንግዲህ ከዚህ ከፍ አድርገን ስናስበው አሁን መልእክትም ነው ለጤና ጥበቃ ሚኒስቴር፣ ሜንታል ሄልዝ የሚባል ነገር አለ። የአእምሮ ጤና ማለት ነው። የአእምሮ ጤና ማለት በራሱ ህመም አይደለም። የአእምሮ ጤና ለምሳሌ ጤና እንዴት ነው ስልህ ታማል ማለት አይደለም። ደህና አድርግ ስልህ ደህና ነው ወይ ስልህ ታማል ማለት አይደለም። I just make sure በቃ እያረጋገጥኩኝ ነው። እንዴት ነህ? ጥሩ ስሜት ይሰማሃል ወይ የሚል ጥያቄ እየጠየቅኩ ነው ያለሁት። ልክ እንደዛው የአእምሮ ጤና ከመታወኩ በፊት መስራት አለብን። ፕሪቬንሽን የምትለው ማለት መከላከል፣ እንደ ሀገርም የሚሰራው ብዙ ጊዜ መከላከል እንደ ስትራቴጂ የሚያዋጣው። አዎ፣ ርካሹም እሱ ነው። መከላከሉ በጣም ውድ አይደለም፣ ርካሽ ነው። በብዙ ነገር ላይ ስታየው አደጋ መከላከል ርካሽ ነው። ግን አደጋው ሳይኖር አደጋ መከላከል ደግሞ ሰው ብዙ አይመጣለትም። ማለት ምንድን ነው የምታወቀው? እዚህ ላይ ኢንቨስት የምታደርገው የአእምሮ ጤና ላይ ለምንድን ነው የምታደርገው? ገና ነው። ወባ አለ፣ ብዙ በሽታ አለ ኢትዮጵያ ውስጥ። እንደዚህ ነው 27 ሚሊዮን የደረሱ። አዎ። ከዛ ሪሰርቹን ስታይ ደግሞ የአእምሮ ጤና መታወኩን ስታየው ደግሞ ከትንሹ እስከ ትልቁ ከውጥረት ከድብርት ከድባቴ እንደዚህ እስከ ጭንቀት ያልከስ ከከፍ እስካለው ስትሄድ ቁጥሩ እንግዲህ በጣም ትልልቅ ቁጥር ነው የምትሰማው፣ በሚሊዮኖች ነው የምትሰማው። 20 ሚሊዮን እንደዚህ እንደዚህ ይባል ሪሰርች ላይ ተሰማለ ከሚኒስትሪ ኦፊስውና። እንግዲህ ፕሪቬንሽን ላይ የቱ ጋር ነው መከላከል ላይ ሰራ ነው? ማን ነው የሚያስተምረው ስለዚህ ነገር? ሚዲያው እሺ እንደዚህ እየሞከረ ነው፣ ግን ሌላ ማን ነው የሚያስተምረው? የቱ ጋር ነው ሰዎች የሚማሩት? የአእምሮ ጤናቸው እንዳይታወቅ ምንድን ነው ማድረግ ያለባቸው? እንግዲህ ሱስ እንደዚህ የሚታዩ አሉ። ሱስ የምንላቸው ሰው ራሱን ሲያጠፋ ወይም ጨርቁን ጥሎ መንገድ ላይ ሲሄድ ወይም ቤት መዋል ሲጀምር እንደዚህ እንደዚህ ነገሮች ነው የምናየው፣ ወይም እንደዚህ እምነት ሃይማኖታዊ ቦታዎች ላይ ሰዎች እንደዚህ እና ከዛ መለስ ግን ስለ አእምሮ ጤና ማውራት አለብን። ስለ አእምሮ ደህንነት ሰዎች ጥሩ ስሜት የተሰማቸው ስራቸው እንዲሰሩ፣ ጥሩ ስሜት የተሰማቸው ኑሯቸው እንዲኖሩ፣ እንደዚህ እንደዚህ ስሜቶቻቸው ማኔጅ እንዲያደርጉ ማለት ነው። እና አንዱ እንግዲህ ያሰብነው ምንድነው ስራ ቢሮ በጣም ብዙ ቤተሰቦች ይመጣሉ፣ በልጆቻቸው ጉዳይ በራሳቸው ጉዳይ ማለት ነው። ግን ያን ማስተናገድ አትችልም፣ ከሆነ ሰዓት በኋላ አትችልም። ሰኞ ታውቀዋለህ፣ ሰኞ ያለው ግፊያና። ስለዚህ ምን አሰብን? ትምህርት ቤቶች ላይ መሄድ። እንግዲህ ሁሉም አሁን ጥሩ ጥሩ ዘመቻዎች እንዳለ ትምህርት ቤት ላይ መዘመት አለባቸው ብለን እናምናለን። ጥሩ ጥሩ አሁን ትራፊክ አክሲደንት ትምህርት ቤት ላይ ካላስተማርከው አንድ ሰው ከተመረቀው ከጨረሰ በኋላ ማን ማሉን ይሄዳል? በእግሩ ማለት ነው። መኪናው ደግሞ በእግረኛ መንገድ ላይ ይሄዳል። ሶ ትምህርት ቤት ላይ ግን የተማርናቸው ነገሮች ቢያንስ እጅ መታጠብ ምናምን ስታስታውስ ትምህርት ቤት ተማርናቸው አንተዋቸው፣ በተለይ በለጋድ በጣም በህፃንነት ማለት ነው። ስለዚህ ስለ አእምሮ ጤናም ከዛ ነው የሚጀምረው። እንግዲህ ፕሪቬንሽኑ መከላከሉ ማለት ነው፣ ሰዎች ወደዚህ አደጋ እንዳይገቡ ማለት ነው። በተለይ አሁን አኗኗራችን ቡናውም ቀርታለች፣ ጉርብትናውም ብዙ አይደለም። በእንደ መንገድ ላይ እንደዚህ ገዝተህ ካልሆነ በስተቀር ጎረቤት ተጠርቶ ቁጭ ብለህ ብዙ ጊዜ ጊዜውም የለም ቡናውም የለም። ስለዚህ አሁን እንደዚህ ጥሩ ጥሩ የነበሩ በቀደም ሲከበር አይታና ጥሩ ጥሩ የነበሩ ባህሎች እንደ አሴት ነው ያልኩህ ቅድም፣ እንደ ሀብት ናቸው። እነዚህ ባህሎች ወደ አእምሮ ጤና መታወክ እንዳንገባ ያግዙ ነው፣ ስለምናወራባቸው ማለት ስለ ውጥረቶቻችን ስለምናካፍል ማለት ነው። ሲድዌልነስ እዛ ላይ የሚሰራ ሲድዌልነስ እንግዲህ ትምህርት ቤት ይሄድና ብዙዎቹ ፕሮጀክቶችን እንደምታያቸው ቀጥታ ልጁ ላይ ነው የሚሰሩት። አብዛኛው ህጻናት ላይ ያተኮሩ ፕሮጀክቶች ቀጥታ ልጁ ላይ የሚሰሩ ናቸው። ጥሩ ነው። እኛ ግን ልጁ በራሱ አቅም የለው ስታዩ የመወሰን ብዙ አቅም የለውም። በተለይ ደግሞ ፕራይመሪ ስኩል ላይ ነው ያሰብነው። አንደኛ ክፍል ሁለተኛ ክፍል ያሉ ልጆች
የሚወስኑላቸው ሶስት አካላት አሉ። በጣም አብረዋቸው ኬር ጊቨር የሚባሉ አብረዋቸው ድጋፍ የሚሰጡ ደህንነታቸው የሚቆጣጠሩ የመጀመሪያው ቤተሰብ ነው። ቤተሰብ ጠዋት ከማድረስ ጀምሮ እስከ ማታ መከታተል፣ አብረው አዳሩን ሁሉ ነገር ቤተሰብ፣ ክፍያውን እስከ መክፈል። ከዛ በኋላ አስተማሪው አለ። አስተማሪውም ከቤተሰብ እንግዲህ አምነ ነው የሚሰጠው ለአስተማሪ እንዳስተምርልህ፣ ምክንያቱም አንተ ሌላ ስራ ነው ያለ በዛ ሪያ ላይ ስፔሻላይዝ አላረክም። አስተማሪው እንግዲህ ያን ልጅ አስተምረዋል። የተለያየ ነገር ነው የሚያስተምረው። እንግዲህ ሳይንስ አስተማሪ ሳይንስ ብቻ አይደለም የሚያስተምረው፣ አለባበሱ፣ አወራሩ፣ ሁሉ እንቅስቃሴ፣ ሁሉ ሲናደድ የሚመልስበት መንገድ አስተማሪ ያስተማረው ለልጁ ማለት ነው። ከዛ ሶስተኛ በጣም በጣም መስራት የምፈልገው ትልቅ ኤሪያ አለ። የኛ ሀገር የትምህርት ቤቶች ውስጥ ያሉ የጋይዳንስ ኤንድ ካውንስሊንግ ቢሮዎች እንግዲህ ስለነሱ አንድ ሾው ልሰራ ትችላለህ። አዎ፣ የዲስፕሊን ኦፊስ በተለምዶ የተባለው እኔ ብዙ በራሳችን አሁን ያለውን እንኳን ከስን በምናውቀው ብዙ ሰዎች እዛ ክፍል ውስጥ የተገረፉ አሉ። ጋይዳንስ ኤንድ ካውንስሊንግ ሩም ውስጥ የተገረፉ አሉ። ከፍተኛ ማስፈራሪያ ቅጣት ሩም ነው የሚመስለው። ራስ ወደዛ እኮ ስትጠፋ ነው የምትሄደው። አዎ፣ ስትጠሪ አጥፍቻለሁ ወይ መታለሁ ኮረኮማለሁ ብለህ ነው የምትሄደው አምነህበት። አዎ፣ ጋይዳንስ ኦፊስ ከተባለ ልብ እየመታ ረጅም ጎማ አለ፣ እንደዚህ ብዙ ነገር አለ። ጋይዳንስ ኦፊስ ሲባል የሚያስፈራ ነገር አለ፣ ወይም ከችግር ጋር የተያያዘ ነው። ከመከላከል ጋር ሳይሆን ስለ ዌልነስ፣ ስለ ደህንነትህ ሳይሆን ስለ አንተ ደስታ ጤና ሳይሆን የሆነ ችግር ፈጥራል። ትምህርት ቤት ውስጥ የሆነ ነገር ልትደረግ ነው። ከክላስ በኋላ ላይም ትጠራው ሶስተኛ ከክላስ ከትምህርት ቤት ሶስተኛው ክፍለ ጊዜ ላይ የሆነ ሰዓት ላይ እና ተብለ በልጆቹ ፊት የምትወጣበት ነው። እንግዳ እናጠቃለን። ሁሉንም ትምህርት ቤት እያልን አይደለም፣ አሁን ያለውን ኮንዲሽን እያወራ አይደለም። ሶ እነዚህ ጋይዳንስ ኦፊሰሮች ግን ከችግሩ ከተፈጠረ በኋላ ሳይሆን መጀመሪያ ላይ ምን መስራት ይችላሉ? ቢሮ አለ፣ ባለሙያው አለ፣ ሴታፑ አለ፣ ትንሽም ቢሆን በጀቱ አለ። እንግዲህ እንትኑም ስታየው ስታነበው ስትራቴጂውንም እንዳገኝቶ አለ። ጋይዳንስ ኦፊሰሮች አሉ ትምህርት ቤት ተብሏል፣ አዲሱ ላይም እንደዚሁ። እና እዛ ላይ መስራት እንፈልጋለን። በነዛ እንዳልኩ በቤተሰብ በአስተማሪና በካውንስለር ሶስቱ ነው እንደ ፒራሚድ ነው የሰራ ነው፣ እንደ ሶስት ማዕዘን ማለት ነው። ሶስቱ ላይ ኢንቨስት ማድረግ ከቻለን፣ ሶስቱ ተግባብተው ልጁ ምን ይፈልጋል፣ ልጁ 10 ዓመት ሲሞላው ምንድን ነው የሚያሳየው ባህሪ፣ ለምንድን እንታገለው ከዛ ባህሪ ጋር፣ 10 ዓመት የሞላው ልጅ ምን እንደሚፈልግ፣ እንዴት አክት እንደሚያደርግ፣ እንዴት እንደሚንቀሳቀስ ካወቅን ምን ማቅረብ እንዳለብን ይገባናል። ካላወቅን ግን ሁሌ ሰርፕራይዝ ነው። ዘንድሮ ደግሞ ይሄን ለብሰ መጣ፣ ዘንድሮ ደግሞ ይሄን አድርገ መጣ። ዘንድሮ እንግዲህ የሚያመጣው ባህሪ አለ ማለት ነው ይሄኛው ዓመት። ስለዚህ እነዚህ ሶስቱ አካሎች መጀመሪያ ስለ ልጆቻቸው እንዲያውቁ፣ ስለ ቻይልድ ዴቨሎፕመንት፣ ስለ ልጆች አስተዳደግ፣ ስለ ልጆች እንዴት ማስተማር ይቻላል። በአንድ ክላስሩም ውስጥ ራሱ ብዙ አስተማሪ አሁን ብዙ ግል ትምህርት ቤቶች በተለይ አስተማሪዎቻቸው ላይ ኢንቨስት ያደርጋሉ፣ ትሬኒንግ ይሰጣሉ። እንደ ድሮ አይደለም፣ ልጆቹ ሁሉ አንድ አይነት አይደሉ። እንደውም እኛ ሶስት ግሩፕ አራት ግሩፕ እንላለን እንጂ 10 ተማሪ ካለ 10ም የተለያዩ። ስለዚህ አስተማሪ እንዴት ነው እነዚህን እያሰበ ማስተማር የሚችለው ችግር ሳይመጣ በፊት ማለት፣ ልጆቹ እዛ እየሄዱ እንዴት ነው ማረፍ የሚችሉት መማር የሚችሉት የሚለውን ነገር እያሰብን ያለ ነው። እንግዲህ ይህን ሲዱ ላይ ለመስራት ማለት ነው። ዘሩ ላይ የሚሰራው ቅርንጫፉ ዛፉም ጥሩ ይሆናል ነው። ግን ምናልባት የፊ ረሳኸው ምናልባት አሁን ይሄ አንዳንድ ስኪሎች አሉ፣ አንዳንድ ክህሎቶች ድሮም እኛም ስንማር ሀይ ስኩል ውስጥ ዩኒቨርሲቲ ውስጥ ያላገኘ ናቸው። ስለ ሀይ ስኩል ውስጥ ያው ከታች ጀምሮ ስታድግ የሚነገረ ነገር አለ። በእርግጥ አሁን ነገሮቹ ተስተካክሏል። በእኛ ጊዜ ያው እንግዲህ ዶሮ ጠባቂ ትሆኛለሽ ካላጠናሽ ተብያለሁ እኔ። ዩኒቨርሲቲ ካልገባሽ ዶሮ ነው የምጠብቂው ተብዬ በአንድ ወቅት ተመክሬ ያለው እና ያው ትግሌ ዶሮ ጠባቂ ላለመሆን ነው። ቁጭ ብለሽ እሺ ነው የምትይው። አሁን ዶሮ ማርባት ትልቅ ሆኗል። ቤተሰቢ ላይ ግቢ ውስጥ ቁጭ ብለሽ ከአጥር ሲወጡ እሺ እያልሽ ምናምን ትመልሻለሽ። ድንጋይ እየወረወርሽ ነበር የተባልኩት ካልተማርሽ እና ምን ያህል ስትረስ እንዳለው ምን ያህል ጭንቀት እንዳለው አስበው። ስለዚህ ጎሌ የነበረው ለረጅም ዓመት ዩኒቨርሲቲ መግባት የሚለው ነገር ነው። ስለዚህ ዩኒቨርሲቲ ለመግባት ማትስ ላይ የምትላቸው የሶሻል ሳይንስ ተማሪ ነበርኩኝ። ሂስትሪ ላይ ጂኦግራፊ ማተኮር አለብኝ፣ ያለኝን ነገር በሙሉ ሰጣለሁ። ስለዚህ አሁን ላይ የሚያሉት ልጆች ብዙ ጊዜ በጣም ይሄ አካደሚክ የሆነው ነገር ላይ ማትሱ ላይ እንግሊሽ ላይ እንደዚህ ሳብጀክቶቹ ላይ ትምህርቶቹ ላይ ነው የምናተኩረው። ስለዚህ በዚህ መሀል አንድ ትልቅ እስኪልነት ይረሳል ማለት ነው። አሁን ምንድን ነው ሳናስተምራቸው የሚያድጉት? እኔም ሳልማር ያደግኩት እና ካደግኩ በኋላ ራሴ በመከራ ፈልጌ ያገኘኋቸው በጣም የሊደርሽፕ የመምራት ስኪል ክህሎት የለንም። የውሳኔ ክህሎት የለንም። የመምረጥ ክህሎት የለንም። የችግር አፈታት፣ የግጭት አፈታት አሁን እርቅ ምናምን የምንላቸው ነገሮች የግጭት አፈታት፣ ራስን የመግለጽ ስለ ራስ የመናገር
ነገሮችም ይሉ እነዚህ አይነት ስኪሎች ወይንም ክህሎቶች መማር የነበረብን በጣም በልጅነት ገና ሲድ ቀድም እንዳልከው ዘሩ ላይ ነው። ዘሩ በደም ባሪፍ ካልሆነ እንግዲህ ዛፉ በጣም ጥሩ አይሆንም አያፈራም ብለን ነው እናምነውና እነዚህ ነገሮች በጣም ተረስተዋል። ይሄ ደግሞ ምንድነው አንድ ልጅ ከወጣ በኋላ ከዩኒቨርሲቲ ከወጣ በኋላ ስራ ብቻ አይደለም ፈላጊ ብቻ የሚሆነው እነዚህ ነገሮች ምን ይረዱታል ስራም እንዲፈጠር ያደርጉታል። ቀድም እንዳለው ይፊ ጋፖች ላይ ክፍተቶች ላይ ያያ አዲስ ነገር የማምጣት አዲስ ነገር የመፍጠር አቅም ይኖራል። ግን መቼ ሲሰራ እታች ሲሰራ ሳይለፍት ሲሰራ በተለይ በጣም አዋጭ ይሆናል ማለት ነውና ኤፍ ሳይጠቅስ ስላለፈው ነውና ሲድ ዌልነስ እነዚህን ሰዎች መርዳት ብቻ ሳይሆን ይሄንን ነው ማድረግ የሚሆነው። በጣም ጥሩ እንደ ኢትዮጵያ ሰዓት ወሰድ ነበር አይ ጥሩ ነገር ነው ያወራ ነው አልቆጨኝም። እንደ ኢትዮጵያ እግር ኳስ መሰረቱ ላይ እንስራ ያላችሁን ያላችሁን ከተበላሸ በኋላ ብዙ ያለፋል ብዙ ያደክማል ብዙ ያከስረናል። አመሰግናለሁ። እንግዲህ እገዛ መትፈልጉ እርዳታ መትፈልጉ እንድታገዙ እንድታማክሩን እንፈልጋለን የምትሉ ሰዎች ደውሉልን በቢሮ ስልክ በ0921 333331 0921 333331 ላይ ከደወላችሁልን አሁን ባወራናችሁ ጉዳዮች ላይ በልጆችም በህፃናትም በባሎችም ላይ በሚስቶችም ላይ የምክር አገልግሎትና እገዛ ልንሰጣችሁ ፈቃደኞች ነን። ቢሮአችን ቦሌ ደንበል ህንጻ 5ኛ ፎቅ ቢሮ ቁጥር 505 ነው የሚገኘው። ዘውትር ሰኞ ከ2 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ ያለ ቀጠሮ እናስተናግዳችኋለን። በፌስቡክ አትርቀማ እድ ራዲዮ ሾው ላይ የድርጅታችን ሎጎ ያለበት ከ30000 በላይ ላይክ ያለው የፌስቡክ ገጽ አለን። በዛ በቀጥታ ፕሮግራሞቻችንን ያለፉ ፕሮግራሞቻችንን እንደዚሁ የተቀረጹ ፕሮግራሞቻችንን መከታተል ትችላላችሁ። እስከ 9 ሰዓት ድረስ ከእናንተ ጋር ነን። ቀሪ ይዘን የመጣናቸው ሐሳቦች አሉ እነሱን ከመልእክት በኋላ እንሰማለን። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።